ሰላም ጤና ይስጥልን ውድ ቴሌቪዥን ተመልካቾቻችን የለቱ መርጃዎች ዘንላች ቀርበናል በቅድሚ ማርስተ ዜና የመሠረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ የላቀ ትጋት ላሳዩ አጥቢያዎች እውቅና ሰርተፊኬት ሰጠ ከውጭ በአሜሪካ የሚገኙ የሰብዊ መብት ተሟጋጅ ድርጅቶች የሱዳን በርስ ጦርነት ከተነሳበት ጊዜ አንስቶ ከ150 በላይ ቤተ ክርስቲያኖች ላይ ጥቃት መድረሱ እንዳሳስባቸው ገለጹ ከመረጃዎቹ ጋር ከእናንተ ጋር የምቆየውን ያማሌ ልብሶ ከመላዊ ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በቤተክርስቲያን ና በተለያዩ መንፈሳዊ አገልግሎቶች ውስጥ ለሚያገለግሉ መሪዎችና አገልጋዮች ስልጠና አዘጋጀ ይው ከሚያዚ 15 እስከ 17 ቀን 2016 ዓ.ም ተምረት ባዱአ ሙዚየም አዳራሽ በሚቀደውና ከ3500 በላይ አገልግሎቶችና መሪዎች በሚሳተፉበት ስልጣና ላይ በተለያዩ አገልግሎቶች በስና አመራር በሚስዮን ተልኮ በደቀ መዝሙርነትና ሰላምና አርቅ ባተኩሩሩሰ ጉዳዮች ላይ ትምርት እንደሚሰጣውቋል አሁን አካላዊ የሆነችው ሳትሆን ማቅራዊ ድርጅታዊ ለሆነ ቤተክርስቲያን ወርቀትና ተንሳኤ ወይም ለመንፈሳዊ ህይወት መበላሸት የመሪዎች ሚና ለመበላሸትም ለመታደስም ቀላል ስላልሆነ ነው መሪዎች ላይ ትኩረት የምናደርገው እና የፊታችን ማክሰኞ ሚያዝያ 15 16 17 ማክሰኞ ረቡ ሐሙስ ቀን እንዳተሳሳቱ ከ15 የሚኖረን ካልተሳሳትኩ ለ3500 አገልጋዮች ተጨማሪም ሰዎች ሊመጡ ይችላሉ በመጀመሪያው ቀን መክፈቻ የክብር እንግዶች የሚኖራሉ ለእነዚህ አገልጋዮች ለሶስት ቀን የሚኖረን ከዚህ ቀደም ሊያና ሆቴል አድርገናል ባለፈው አመት ደግሞ በሚሊኒየም አድርገናል ብዙውን ጊዜ በመሪነት ላይ በእርቅ ላይ በሰላም ላይ በጣም አስፈላጊ ናቸው ብለን በምናምናቸው በደቀ መዝውርነት ላይ በሚስዮን በተልኮ ላይ ትኩረት አድርገን ነው ከዚህ ጉዳይ ጋር ግንኙነት ያላቸው በዚህ ጉዳይ የተማሩ ብቻ ሳይሆን በአገልግሎትም ይህን የሚተገብሩ ወንድሞች እስካሁን እህቶች አላገለገሉም ወደፊት ያገለግላሉ ግን ወንድሞችን እህቶች ተናጋሪ ሆነው በኋላ ደግሞ እነሱ በተናገሩበት ጉዳይም ላይ ተከፋፍለው ውይይትም ሊኖር ይችላል የዚህ አመቱ የስብሰባ ቦታ አድዋ ዜሮ ዜሮ ይባላል በተለምዶ ወይም አድዋ ሙዚየም ነው እዛ ነው የምንገናኘው መጋቢ ጻድቁ አብዱ የኢትዮጵያ ወንጌላና ቤተክርስቲያናት ህብረት ፕሬዚደንት ና ሌሎች የህብረቱ አመራሮች በተገኙበት በተሰጠው ጋዜጣዊ መግለጫ እንደታወቀው ይህን መሳይ ስልጠና ባለፉት ሁለት ዓመታት በህብረቱ አዘጋጅነት በልዩ ልዩ ርዕሰ ጉዳዮች ላይ ተካሂደዋል የዘንዶ ስልጠናም የወንጌል ተልኮና እርቅ አስፈላጊነት ዋናው ዓላማ ሆኖ እንደሚታይ የሚነሱ ጉዳዮች ከመሪዎች አልፎ ደመና እንዲሰርጹ ታስቦ የተዘጋጀ እንደሆነ ተገልጸዋል በዋናነት ግን በአንድነት ተገናኝተን እንደ መሪዎች ስለ ሰላም ስለ እርቅ ስለ ትክክለኛ አመራር ስለ መፍሳዊ ታድሶ ወንጌልን ስለ ማድረስ እና ስለ ደቅ መዝሙርነት እና በመሳሰሉት በጣም አስፈላጊና ጠቃሚ በሆኑ ጉዳዮች ላይ ነው የምንነጋግረው የዘንድሮ ቲም ሮሜ 1419 ላይ የተመሰረተ ነው የሮሜ 14 አውድ አንፈራረድ የሚል ነው ስልጠናውን የሚካፈሉ መሪዎች ቀደም ብሎ ወደ እምነት ተቋሞቻቸው በተላኩ የምዝገባ አካሄድ ና በተሰጣቸው ባጅ መሰረት መገኘት እንደሚገባቸው በመግለጫው ተጠቅሷል በፕሮግራሙ የሚካሄድበት ቦታ ላይ ሰዎች ሲመጡ የሚይዙትን ወይም ደግሞ በስማቸው የተዘጋጀውን ባጅ ሳይዙ ወደ ግቢው ለመግባት እዛ አካባቢ ካሉ የጸጥታ አካላት ጋራም ግጭት ውስጥ እንዳይገቡ ከወዲሁ በወንጌላውያን አብያተ ክርስቲያናት ህብረት ቢሮ ወይም ደግሞ በዞን እና በክልሎቻቸው በክልል መሪዎቻቸው በኩል የተዘጋጀውን ባጅ ወስደው በሰላም ወደ ግቢው መግባት ወደ አዳራሽ መግባት አክሰስን ማድረግ እንዲችሉ እሱን ማሳሰብ እንፈልጋለን ያንን ማድረግ ካልቻሉ ሲመልሷቸው ሀዘን እንዳይፈጥር ከወዲሁ ይህንን ጥንቃቄ እንዲያደርጉ አደራ ማለት እንፈልጋለን መሪጆን ከኢትዮጵያ ንጌል አማኞች ቤተክርስቲያናት ካውንስል የፌስቡክ ገጽ አገኘ ነው በመካን ኢየሱስ ሴሚናሪ የተካሄደው የትምህርት ጊዜ በመልካም መጠናቀቁ ተገለጸ አቶ ዮናስ ደረሳ ባስተማሩበትና ለሶስት ቀናት በቆዩ ትምህርት ጊዜ በድቅ መዝሙርነት በክርስቶስ መስቀል እንዲሁም በአሰተኛ ወንጌል ዙሪያ ትምህርት ተሰጥቷል። በመራ ግብሩም ላይ ፕሮፌሰር ዴቪድ ለምባ ከፋች ና ሀሳብ ቀስቃሽ የተባለለትን ትምህርት አስተምረዋል በስፍሩ የተገኙት ታዳሚያንም በተነሱት ሀሳቦች ዙሪያ ጥያቄዎችን አንስተው ምላሽ አግኝተዋል በተጨማሪም የወርልድ ሉተራን ፌዴሬሽን ፕሬዚዳንት የሆኑት ቢሾፕ ሄነሪክ ሴሚናሪውን በመጎብኘት ንግግር አድርገዋል በሴሚናሪ ሴት ተማሪዎች የሴቶች ቀን በድምቀት መከበሩ ይታወሳል መረጃውን ከሴሚናሪ ፌስቡክ ገጽ ያገኘ ነው የአለም ሉተራን ፌዴሬሽን ፕሬዚዳንት በኢትዮጵያ ጉብኝት ማድረጋቸው ተገለጸ የአለም ሉተራን ፌዴሬሽን ፕሬዚዳንት የሆኑት በጳስ ሄነሪክ እና ልዑካቸው ከኢትዮጵያ ንግሌት ቤተክርስቲያን መካን ኢየሱስ እንዲሁም ከኢትዮጵያ ንግሌት ቤተክርስቲያን መካን ኢየሱስ ልማትና ማህበር አገልግሎት ኮሚሽን ከፍተኛ ተወካዮች ጋር በመሆን የኢትዮጵያ ንግሌት ቤተክርስቲያን መካን ኢየሱስን እንዲሁም የኢትዮጵያ ንጌላዊት ቤተክርስቲያን መካን ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን እና ሴንተር ኦፍ ሜንታሊ ቻሌንጅድ ችልድረንን ጎብኝተዋል በጉብኝቱም ወቅት የልማት ኮሚሽኑ ኮሚሽነር አቶ ቢቂላ አባያ ና ወይዘሮ አዳነች መኮንን በኮሚሽኑና በማዕከል ውስጥ ለተሰሩ ስራዎች ማብራሪያ ሰጥተዋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው የመሰረተ ክርስቶስ ቤተ ክርስቲያን ዋና ቢሮ የላቀ ትጋት ላሳዩ አጥቢያዎች እውቅና ሰርተፊኬት ሰጣ በአዳማ ከተማ የሚገኙና ከሁለት የክልል ጽፈት ቤቶች የተወጣጡ 66 የቤተ ክርስቲያን መሪዎች በተገኙበት ለወንጌል አገልግሎት የሚሆን የፍቅር መዋጮ በታማኝነትና በትጋት ላዋጡ 36 አጥቢያዎች ና የምስክር ወረቀት የመስጠት መራገር ተካሂደዋል ከዚህ ጋር በተያያዘ በዋናው ቢሮ አስተባባሪነት እየተሰሩ የሚገኙ ዋና ዋና ሥራዎችንና ና የገንዘብ እንቅስቃሴ ሁኔታን በተመለከተ በቀድሞ በጅትና የፋይናንስ ዳይሬክተር በወንድም በላይ ነገብርና መግለጫ ተሰጥተዋል ጉባኤው ከዚህ ጋር ተያዥነት ያላቸውንና የቤተ ክርስቲያኒቱ ጠቅላላ እንቅስቃሴን አስመልክቶ ላነሱት ጥያቄ በቤተ ክርስቲያኒቱ ፕሬዚዳንት በመጋቢ ደሳለኝ አበበ መልስና ማብራሪያ ተሰጥተዋል በመጨረሻም በህብረት ጸሎት ከተደረገ በኋላ ጉባኤው መጠናቀቁን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው መረጃ ያመላክታል ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ አገራት ወዳገኝ ናቸው መረጃዎችን አልፋለን በአሜሪካ የሚገኙ የሰብዊ መብት ተሟጋች ድርጅቶች የሱዳን በርስ ጦርነት ከተነሳበት ጊዜ አንስቶ ከ150 በላይ ቤተ ክርስቲያኖች ላይ ጥቃት መድረሱ እንዳሳሰባቸው ገለጹ እንደ አሜሪካ የዓለም አቀፍ የሃይማኖት ነፃነት ኮሚሽን ሪፖርት በባለፈ ዓመት መያዝያ የሱዳን ጦርነት ከተጀመረ ጀምሮ ከ150 በላይ ቤተ ክርስቲያኖች ውድመትን አስተናግደዋል በሱዳኒዝ አርምድ ፎርስ እና በፓርላመንታሪ ራፒድ ሰፖርት ፎርስ ጦርነት አማካኝነት በሺዎች የሚቆጠሩ ሰዎች ህይወታቸውን ሲያጡ ቁጥራቸው ከፍ ያለ ሃይማኖት ተቋማት ለውድመት ተዳርገዋል እንደ አለም አቀፍ የሰብአዊ መብቶች ህግ የሃይማኖት ተቋማትና የአምልኮ ስፍራዎች በጦርነት ውስጥ ከጥቃት የተጠበቁ መሆን የነበረባቸው ቢሆንም በህግ ከተሰጣቸው ክልል ውጪ በሱዳን የሚገኙ የአምልኮ ስፍራዎችና የሃይማኖት ተቋማት የጦርነት ሰለባ ከመሆን አልተረፉም በገዚራ ግዛት ከሚገኙት የሃይማኖት ተቋማት በግዝፈቱ ወደር የማይገኝለትን ካል ቤተ ክርስቲያንን የአርሲፍ ሚሊሻዎች በእሳት ማግኘታቸው የቅርብ ጊዜ ትውስታ ነው በተጨማሪም የአርኤስኤፍ ታጣቂዎች በዋዲ ማዳን የሚገኝ አንድ ኮፕቲክ የክርስቲያን ገዳምን በቁጥጥር ስራ አውለው ወደ ጦር ካምፕነት መቀየራቸው ተገልጿል በባለፈው አመት ግንቦት ወር ላይ አንድ ታጣቂ ወደ ቤተ ክርስቲያን በመግባት አንድ ቄስና ልጁን ጨምሮ አራት ሰዎች ላይ መተኮሱና የቤተ ክርስቲያኒቱን ህንፃ እንዳልነበረ ከማድረጉ በፊት የቤተ ክርስቲያኒቱን ጥበቃ በስለት ማውጋቱ በተቋማት ለሚደርሰው ጥቃት ገደብ እንደሌሉ የሚያሳይ ክስተት ነው ተብሎለታል ሚሊሻዎች በሱዳን የፕሬስ ባይቴሪያን ወንጌሎች ቤተክርስቲያን አባል የሆነውን ኪዳር አልአሚንን በኦምዱርማን መግደሉም ይታወሳል በሊላ ክስተት ወንጌላዊ መጋቢ የሆነው ኮዋ ሻማል የአርሴፍ ሚሊሻዎች እምነቱ እንዲክድ ባዘዙት ጊዜ በአስጨናቂ ሁኔታ ከሞት እንዳመለጠ ለአክሮኤክስ ኢንተርናሽናል ሪፖርት አድርጎ ነበረ ወንጌልን ለመካድ ካለው መጋቢ ሻማል ጋር የተፈጠረው ግብግብ ግብ የ3 ዓመቱን የቅርብ ዘመዱን በሞት እንዲያጥ አድርጎታል መጋቢ ሻማል አጎቱ የሆነው የ3 ዓመቱ ወጣት የተገደለው በአንገቱ ላይ ያሰራውን መስቀል አልበጥስም በማለቱ ነው በቅርብ ባሉ ወራት በእምነት ተቋማት ላይ እየደረሰ የሚገኘው ጥቃት እያሻቀበ ከመምጣቱ አኳያ ለስልጣን እየተዋደቁ የሚገኙት ኃይላት ዓለም አቀፍ የጦርነት ህጎችን እንዲያከብሩ የተባበሩት መንግስታት ጥሪ በማቅረብ ላይ ይገኛል በኦፕንዶርስ ዓመታዊ ሪፖርት መሰረት ሱዳን በዓለማችን ለክርስቲያኖች አዳጋጅ አገር በመሆን ስምንተኛ ደረጃን ይዛለች መረጃውን ከክርስቲያን ቦስት አገኘ ነው የቀድሞ የኮሎምቢን ሁለተኛ ደረጃ ትምህርት ቤት ተማሪ ለወንጌል አገልግሎት ወደ አፍሪካ መምጣቱ በውስጡ ያለውን እንዴት እንዲተው እንደረዳው ተናገረ ማት ኬቸር ከተባለ ጓደኛው ጋር ለባዮሎጂ ፈተና በቤተ መጻሕፍት እያጠና በነበረበት ሰዓት የቶክስ ድምፅ ሲሰማ እድሜው ገና 16 ነበረ በትምህርት ቤቱ ነባር ተማሪዎች አሪስ ና ክለብ ቦልድ አማካኝነት ነበር በትምህርት ቤቱ ቶክስ የጦፈው በለቱ ከተገደሉት ሰዎች አብዛኞቹ ማቾች የተገደሉት በቤተ መጽሐፍት ውስጥ ነበረ ከጠረጴዛ ይዝር በተኩሱ ምክንያት የተገደለውን የጓደኛና ስክሪን በደም ተሸፍኖ እያየው ባለበት በጣም ከመፍራት የተነሳ እግዚአብሔር ፍራቴን ከኔ እንዲያስወግድ ጸልኩ እግዚአብሔርን በፍጥነት ከላይብረሪ እንደወጣ ነገረኝ በማለት የ41 ዓመቱ ስኮት ህይወቱ የተረፈበት ቀን ያስታውሳል በእግዚአብሔር ዳታ ስኮት በህይወት ከአደጋው ቢያመልጥም በመንፈሳዊ ህይወቷ ድርድር የማታውቀወቱ ከተገደሉት 12 ተማሪዎች ከሁሉም በፊት መጀመሪያ እንደተገደለች ዜናው የደረሰው ብዙም ሳይቆይ ነበር ከመሞቷን በፊት በእግዚአብሔር ላይ ባላት እምነት ዙሪያ እንዳንገላቷ ተምጭማሩ በሁለቱ የሁለተኛ ደረጃ ተማሪዎች አማካኝነት ጓደኞቹንና እህቱን በሞት ያጣውስኩት ከፍተኛውን አዘንና ቁጣ በውስጥ እየገነፈ ለመምጣቱ አልቀረም በመጨረሻም ታናሽ ወንድም ስለት እስከሚያነሳ ድረስ የገዳዮቹን መንፈስ መጋራት ጀመረ መሀል ነበር እህቱ ልትሄዳ ቅደ ወደነበረው የአፍሪካ ወንጌል ስርጭት ጉዞ እንደ ድድሉ ይቀረበለት በጉዞ ተስማምቶ ለወንጌል ስርጭት ወደ አፍሪካ በመምጣት በስደተኛ ካምፖች ውስጥ ያሳለፈው ጊዜ ለእርሱ ፈውስ እንደሆነለት ስኮት ይናገራል ስኮት ሲያብራራ በጊዜው ያያቸው ሰዎች በጦርነት የተጎዱ ና ስኮት ካለፈበት በላይ አሰቃቂ የሆኑ ትላንትናዎችን ያሳልፉ ነበሩ አብዛኛውን ቤተሰባቸውን በጎሳ ግጭት ምክንያት ያጡ ሰዎች በህይወታቸው የቅርታን ሲያስቀድሙ ማየት ለስኮት ህይወት ቀያሪ ለምድ ነበረ ይቅርታ በፈውስ መንገድ ያለ ትልቅ እርምጃ ነው የሚለው ስኮት ይቅርታ ባላደረግን ቁጠር ይቅር ያለማለት እስረኞች መሆናችን አይቀርም ይላል ይቅርታ ቀላል መንገድ አይደለም ነገር ግን የክርስቲያኖች ጥሪ ነው መምረጥ ያለብን መንፈሳዊ መንገድ ይቅርታ ነው ይቅርታ አስተሳሰብ እንጂ የአንድ ቅጽበት ጉዳይ አይደለም እኔ የይቅርታ ሰው ነኝ ሰዎች እንዲፈጠሩብኝ ያደረጉትን ሀዘኖች በመተው ራሴን ከዛ ነፃ አወጣሉ በማለት የምንይዘው አስተሳሰብ ነው በማለት ስኮት ያብራራል ስኮት ህመምን ወደ አላማ የሚል ሳምንታዊ ፕሮግራም የሚያስተላልፍ ድረገጽን እየመራ የሚገኝ ሲሆን በፕሮግራሙ ላይ በስቃያቸው ውስጥ ትርጉም ያገኙ ሰዎችን ታሪክ ለዝብ ያደርሳል መረጃውን ከክርስቲያን ፖስት አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ናይጄሪያዊ የቺዝ ማስተር ለተከታታይ 60 ሰዓታት ቺዝን በመጫወት ያለማችንን የቺዝ ሪከርድ ያሻሻለ የቺዝ ማስተር ለተከታታይ 60 ሰዓታት ቺዝን በመጫወት ያለማችንን የቺዝ ሪከርድ አሻሻለም። ቱንዲያና ኮ የተሰኘው ወጣት በአሜሪካ ኒውዮርክ ታይም ስኩር ላይ ነው በባለፈው ረቡ ተቀምጦ ቼዝ መጫወት 50 ሰዓታትን ያሳልፈው ነገር ግን ዓላማ 50 ሰዓታት ማሳለፍ ሲያሁን 60 ሰዓታትን በተከታታይ በመጫወት የዓለማችን ሪካርድ መስበር ነበር እናም ተሳክቶለታል ከእሱ በፊት በጊነስ የድንቃ ደንቅ መዝገብ በቼዝ ማራቶን ሪካርድ የተያዘው 56 ሰዓታት ከ9 ደቂቃ ሲሆን በአራት ሰዓታት በማሻሻል አሁን አናኮያን የሚያክለው የለም ቼዝ ስላምስ አፍሪካ ና ዘ ጊፍት ኦፍ ቼዝ የተሰኙ መንግስት ያልሆኑ ድርጅቶችን ከመሰረቱት መካከል አንዱ የሆኗ ናኮያ ለፎክስ ኒውስ ኒውዎርክ በተናገረው ንግግር በአፍሪካ ለሚገኙ ሀገራት የቼዝን ስጦታ መስጠት ራያችን ነው ለልጆች የቼዝ ሴንተር ማዘጋጀት እነሱን ተሳታፊ ለማድረግ ተመራጭ መንገድ ነው እንዲሁም የትምህርት መጀመሪያን እድል ይሰጣቸዋል በዚያም አሳቢ ሰዎች መሆን ይችላሉ ሰዎችን ሀይል ማስታጠቅ የምንችለው ያላቸውን አቅም እንዲ በማድረግ ነው ሲል ተደምጠል መረጃውን አይ ያገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እንደዚህን ይመስላሉ ከመረጃዎቹ ጋር እናንተ ጋር ቆየት ያደረግኩት ኒያማኔ ሌብሶ ከመለዩ ስቱዲዮ ባለሙያዎች ጋር በጋር በመሆን ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብ አስተያየት እና ጥቁማ ካላችሁ እስክሪኑ ላይ በሚገኘው ስልክ ቁጥር አጭር የጽሁፍ መልክት ልትልኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ